نوتة نوتة إسلام. إسلام. በዚህ ፕሮግራም የእስላም ታሪክና ስልጣን እናስቃኛለን። ፍኖተ እስላም። السلام عليكم ورحمة الله تعالى وبركاته ودنا يتكبراتو يفنكم راديو آدماجو تشاكين فنوتا اسلام يتزنيون پروغراماتين يجيح ومتشالو بزاريو يفنوتا اسلام پروغراماتين سلا اوزاقادو با اتوبياوي ونقص نجاشي مسلمنا على مسلم بالو تنقدي وزيقوش مكاكل تاريكاوي كينتاشنين يتمالكتا پروغرام اقرب بالله شوالو ملكم قويتا كا پروغرام وار የታሪክ ጻፍት የራሳቸውን ስሜትና ፍላጎት ተከትለው ለራስ በመወገን የአንድን ሀገር ታሪክ በብዕራቸው ይከትባሉ። ታዲያ በዚህ የታሪክ ፍልፍላቸው ውስጥ አድሉና ወገንተኝነት ሳይያክሉበት ትክክለኛውን የታሪክ ሰንሰለት ለትውልድ የሚያሳልፉት በጣም በጣም ጥቂቶች ብቻ ናቸው። አብዛኞቹ የታሪክ ጻፊዎች ለራሳቸው በመወገን ስለራሳቸው ሃይማኖትና ብሔር አግዝፈው ያልሆነውን ሆነ ብለው ይጽፋሉ። በተቀራኒው በኩል ደግሞ የሌሎችን ሃይማኖትና ብሔር አሳንሰው ሲያስፈልጋቸው ደግሞ ጭራሹንም እንዳልነበረና እንዳልተከሰተ አድርገው ይከተባሉ። የኢትዮጵያዊ ንጉስ የነጃሽን መስለም በዚሁ ወገንተኝነታቸው እንዳልነበረና እንዳልሰለመ አድርገው የሚጽፉ የታሪክ ጻፍቶች በርካቶች ናቸው። ነጃሺ ሰልሟል ወይንስ አልሰለመም? በዚህ ጉዳይ ያሉትን መረጃዎች ፈልገን እያነጻጸርን ወነታው ምን ጋር እንደሆነ ለማስገንዘብ እንሞክራለን። አሁንም በድጋሚ ቆይታችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮጵያና የእስላም ግንኙነት የተጀመረው እስላም ወደ የትኛውም አገር ከመድረሱ አስቀድሞ ነበር። እስላም ወደ ኢትዮጵያ የደረሰው ከቅዱስቷ መካ ከተማ በመነሳት መዲና ከተማ እንኳን ሳይደርስ እንደነበረ የታሪክ ድርሳናት ያስረዳሉ። ይህ ሊሆን የቻለው መካ ውስጥ ፈጣሪያቸውን በነጻነት ማምለክ ስላልቻሉ ወደ ሐበሻ ወይንም ወደ አክሱም እንዲሰደዱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን በመከራቸው ጊዜ ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንደ አውሮፓኑ አቆጣጠር በ610 ዓመተ ልደት የነብይነት ማዕረግ አግኝተው በመካ ወደ እስላም ጥሪ ማድረግ ጀመሩ። የእስላምን አህዳዊ ጥሪ ወይንም ተውሂድን ፈጽሞ መስማት ያልፈለጉት የመካ ቁረይሾች በሙስሊሞች ላይ የቅጣት በትራቸውን አሳረፉ። አማኞች ግፍና መከራን አስተናገዱ። ችግርና እንግልት ተከተላቸው። ከእምነታቸው በመመለስ እንደነርሱ የጣዖት አምልኮ ይከተሉ ዘንድ ማዕቀብ፣ ስቃይና ጥቃት ተፈጸመባቸው። ነብዩ ሰለላሁ ዐለይሂ ወሰለም በባልደረባቸው ላይ የሚፈጸመውን ጥቃት ሊከላከሉ እንደማይችሉ ሲገነዘቡ ወደ ሐበሻ ምድር እንዲሰደዱ መከሯቸው። እንዲህም አሏቸው፣ ወደ ሐበሻ ተሰደዱ። በርሷ አንድ ንጉስ አለ። ከርሷ ፊት ማንም ተበዳይ አይሆንም። ስለዚህ ተሰደዱ። አላህ ካላችሁበት ሁኔታ አውጥቶ ድል እስኪያጎናጽፈን ድረስ እዚያው ቆዩ። በዚህ መሰረት የነብያቸውን ትእዛዝ ተቀብለው በአምስተኛው የነብይነት ዓመት በረጀብ ወር እንደ አውሮፓውያኑ አቆጣጠር በ615 ዓመተ ልደት የመጀመሪያውን ስደት ወይንም ሂጅራ ወደ ሐበሻ አደረጉ። ንጉስ ነጃሺም እነዚህን ሰሐቦች ተቀበሉ። እስልምናንም መቀበላቸውን የእስላም ድርሳናት ያስገነዝባሉ። ሱረቱል ማርያምን ጃፈራ ነበቡ። አህመድ ነጃሺ ወደውና ነቡ። የታሪኩ ይዘት
تجيك مركاتشو قالاتشو نسطو لا قلقايو تشاتشو اوناتن ياناتون تاديا بنجاشي مسلم لاي وزقب يفترو مسلم يالهونو وغنو تشادو لذيهم ماسرجاتشو من اندهونا نايلن اسلام بعربية مدر بسواتن يو متوق في الزمن ما سبك بجمرة ماغست يترأيو أبيت تاريكاوي كسوتوش تسان ارتوال كنزي مكاكال عندو بمكا قريشوش كميدر سباچو جفننا مكاراششت ينبيو محمد صلى الله عليه وسلم قدمت تكتايوش ودحابشا مستدداتشو نبر بوقتو باكسو موغس تغنينت ماغنيتاشو يتاقسال يه كستات هاگراچن بإسلام تاريكنا بمسلمو عالم يمجمراو يسدد آگر وينم دار الحجرة العلا تبلو لمطرات مكنيات يهونه تاريخاوي كستات نبر كحجرة غير تايزو بميتقسو تاريخاوي خونتوچ زوريا بمسلم يهايمانوتم هونه يتاريخ مهران زند كمولا گودل وزغب يلم يام هونو يتوپيا تاريخ يصافو ياغر وستنا يوچي مهران بتليم تايزو بمنساو ينجاشي وينم بعربنياو سمو اسمها اسلمنان متقبل گوداي لاي يمنصبرقو تاقوام يوزغب منچ هونو قيتوال የሰባተኛው መቶ ክፍለ ዘመን የኢትዮጵያ ታሪክ የጻፉ የውጭ ሀገርና የሀገራችን ምሁራን በነጃሺ መስለም ወይንም ዓለም መስለም ጉዳይ ላይ አቋም ይዘው የሚማገቱት በምን መሰረት ላይ ቆመው ነው? ስለ ሰባተኛው መቶ ክፍለ ዘመን የኢትዮጵያ ታሪክ ያላቸው መረጃና ግንዛቤስ ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ተቀብሎ ያስተናገደው ክርስቲያን ንጉስ ሐላ ላይ እስልምና ስለመቀበሉ የተጻፈውን ታሪክ ለማስተባበል አሊያም አለመቀበሉ ለማረጋገጥ የሚያነሷቸው መከራከሪያ ነጥቦችስ ምንድናቸው? በዚህ ፕሮግራም ከዚህ በላይ ያነሳናቸው ጥያቄዎች መልስ በመሻት በተደረገው ዳሰሳ ላይ በርዕሰ ጉዳዩ ዙሪያ ጥቂት ነገር ግን ቁልፍ የምንላቸውን ቆም ነገሮች ለማካፈል እንሞክራለን። እንደስከነዘብነው የኢትዮጵያ ታሪክ ቅኝት የቀረጹት የመጀመሪያዎቹ ዘመናዊ የታሪክ ምሁራን ከ7ኛው እስከ 13ኛው መቶ ክፍለ ዘመን ያለውን የኢትዮጵያ ሰፊ ታሪክ ወቅት 700 የጨለማ ዘመን ወይንም ዳርክ ኤጅ ሲሉ ይጠሩታል። ምሁራኑ ለዘመኑ ይህን ስያሜ የሰጡት በዘመኑ በሐበሻ ወይንም በዛሬቱ ኢትዮጵያ አብይ የሚባሉ ታሪካዊ ሁኔታዎች ስላልተከሰቱ ወይንም ስለመከሰታቸው ሳይያውቁ ቀርተው አልነበረም። ተከስተዋል ስለመከሰታቸውም ያውቃሉ። የዘመኑ ታሪክም በዚያው ዘመን ታሪክ ጻፊያን ተጽፏል። ነገር ግን ቢያንስ የኢትዮጵያውያን ታሪክ ቅኝት ለቀረጹት ዘመናዊ የታሪክ ምሁራንና ለአቋም ለአስተሳሰብ ለአመካከት አጋሮቻቸው ችግር ይሆነባቸው በዘመኑ ስለተከሰቱት ታሪካዊ ሁኔታዎች የተገነዘበው በሙስሊሙ አረብ የታሪክ ጻፊዎች በመሆኑ ዘገባው በእስልምና ሃይማኖት ታሪክ ማዕቀፍ የተዋቀረ በመሆኑ ነው። የኢትዮጵያውያን ታሪክ ቅኝት መወሰንና መቆጣጠር የሚሹት ዘመናዊ የታሪክ ምሁራን በወቅቱ ታሪክ ሙስሊም አረብኛ የታሪክ ጻፊዎችን የመረጃ ምንጭ ማድረግን ታሪክን በሙስሊሞች አይን እንደማየት አድርገው ይቆጥሩታል። እዚህ ላይ ቁልፍ ጥያቄ ሌላ የተሻለ አማራጭ አለ ወይ የሚል ነበር። እንደውነቱ ከሆነ ከ7ኛው እስከ 13ኛው መቶ ክፍለ ዘመን ስላለው የኢትዮጵያ የታሪክ ወቅት ለመጻፍ የሚነሳ የታሪክ ምሁር የሙስሊም አረብኛ የታሪክ ጥናት ምንጮች ዋቢ ከመድረግ ውጪ የተሻለ አማራጭ የለውም። በዚህ የታሪክ ወቅት ዙሪያ በሙስሊም አረብ የታሪክ ጥናት ምንጮች የሚጠቀሰውን የነጃሽን መስለም የመሰሉ ታሪካዊ ዘገባዎች የሚያስተባብሉ አንዳንድ ወገኖች የታሪክ ምሁራን ኢትዮጵያዊ ምንጮች ወይንም ኢትዮፒክ ሶርስ የሚሏቸውን የቤተ መንግስት ዜና መዋዕሎችና የቤተ ክህነት ጽሑፎች ለማስተባበያቸው ዋቢ ለማድረግ ይሞክራሉ። እውን ግን የቤተ መንግስት ዜና መዋዕሎችና የቤተ ክህነት ጽሑፎች በዘመኑ ለሚካሄዱ የታሪክ ጥናት አማራጭ የመረጃ ምንጭ ተደርገው ለመጥቀስ ይበቃሉን? በዚህ ላይ ዘመናዊ የታሪክ ጥናት ምሁራን
ያላቸውን አቋም ማወቅ ኢትዮጵያዊ ምንጮች በታሪክ ጥናት ሚዛን የሚያነሱት ክብደት ምን ያህል እንደሆነ ለመገንዘብ ይረዳል። ኢትዮጵያዊ ምንጮችን በሚዛን ላይ ለማስቀመጥ ብንሞክር የታሪክ ምሁራን ኢትዮጵያዊ ምንጮች ወይንም ኢትዮፒክ ሶርስ የሚሏቸውን የቤተ መንግስት ዜና ማዋዕሎችና የቤተ ክህነት ጽሑፎች ከ7ኛው እስከ 13ኛው መቶ ክፍለ ዘመን በኢትዮጵያ ለተከሰቱ ታሪካዊ ክስተቶች ጥናት በመረጃ ምንጭ አይቀበሏቸውም። ምክንያቱም ዜና ማዋዕሎቹም ሆኑ ጽሑፎቹ ከዘመኑ እጅግ ዘግይተው የተጻፉ በመሆናቸው ነው። ፕሮፌሰር በጅ ክርስትና ወደ ኢትዮጵያ ከገባ በኋላ ስላለው የአቢሲኒያ ታሪክ በቤተ መንግስትና በቤተ ክህነቱ ጻፊዎች ወይንም ክሮኒክልስ መጽሐፍ የተጀመረው ከ14ኛው መቶ ክፍለ ዘመን ጀምሮ መሆኑን በመጥቀስ ከዚህ ቀደም ስላለው ዘመን የሚያውቁት እነዚሁ የቤተ መንግስትና የቤተ ክህነት ድርሳናትን ጎዶሎ እና አላፍ ሲልም ጨርሶ ሊታመኑ የማይችሉ መሆናቸውን አስረግጠው ጽፈዋል። The story of Abyssinia during the Christian era as presented by chronicles and scribes until we came to the second half of 30th century is incomplete and in some respect wholly untrustworthy. It is the said fact that no Ethiopic or Ge'ez manuscript older than the 40th century is known to exist. ይህ ጥቅስ የሰፈረው History of Ethiopia በሚለው መጽሐፍ ላይ ነው። ኢትዮጵያዊ የታሪክ ምሁር ፕሮፌሰር ስርገው ሀብለ ስላሴ የቤተ መንግስት ጸሐፊ የቀጠረ የመጀመሪያው የኢትዮጵያዊ ንጉስ አጼ አዳም ጽዮን እንደሆነ ጽፈዋል። ፕሮፌሰሩ በአጼው ቤተ መንግስት ዜና ማዋዕል የሚጻፍበትን የሚታረምበትን በመጨረሻ ለንጉሱ የሚቀርቡትን ሂደት በዝርዝር ከተረኩ በኋላ በዚህ ሂደት ያለፉት ዜና ማዋዕሎች ለታሪክ ጥናት ተአማኒ ምንጭ ሊሆኑ እንደማይችሉ አስረድተዋል። ዶክተር ላጲሶን የፕሮፌሰር ስርገውን አቋም በማጠናከር በቤተ ክህነትና በቤተ መንግስት ጸሐፊዎች የተጻፉ ጽሑፎች የታሪክ ጥናት ምንጭ ለመሆን እንደማይበቁ ሲያስረዱ የተጠቀሱትን ሁኔታዎችና እንቅስቃሴዎች መነሻ ተዋናያን ክስተትና እድገት አስመልክቶ በወቅቱ የተመዘገቡ ተጨባጭ የታሪክ መረጃዎች እስከዛሬም ድረስ ስላልተገኙ የዘመኑ ታሪክ በሙሉ የተረት ቅኝት ሆኖ ቀርቷል ሲሉ አስፍረዋል። የቤተ መንግስት ጸሐፊው ክቡር አቶ ተክለ ጻድቅ መኩሪያ ሳይቀሩ እነዚህ የቤተ መንግስትና የቤተ ክህነት ጸሐፊዎች በታሪኩ ዙሪያ ተአማኒነት ያለው ወይንም ሪሊየብል ስራ ሰሩ ለማለት እንደማይደፍሩ የኢትዮጵያ ታሪክ አክሱም ዘጉዌ በተሰኘው መጽሐፋቸው ገጽ 344 ላይ የጻፉትን የሚከተለውን መልእክት መመልከት ይበቃል። ክርስትና ከገባ ወዲህ በአክሱም በላስታም በሸዋም በጎንደርም የነበሩ የኛ ሊቃውንት ጸሐፊዎች ከቤተ ክህነት መንፈሳዊና ከቤተ መንግስት ዘመናዊ አገልግሎት ወይንም የነገስታቱን ዜና መዋዕል ከመጻፍ በቀር ይልቁንም ከግሪክ ከዕብራይስጥ ከአረብኛ ከኮፕት እንደ ስንክሳር እንደ ሃይማኖተ አበው እንደ ግንዘት የመሳሰለውን መንፈሳዊ ጽሑፍ ከመተርጎምና ከመገልበጥ በቀር በታሪክ ረገድ መመርመርና መጻፍ መሰብሰብ እየሰበሰቡ በቀረው ላይ መጨመር ምን ያህል አስፈላጊነቱ በዚያን ጊዜ የተሰማቸውን አይመስልም። ያለውን በቂ አድርጎ በመመልከት በአክሱምና በዙሪያው በአዱሊስ በከሰሌ በየሃ በቶሃኒ ታሪካዊ ጽሑፍ ተሸክሞና ቆሞ ይኖር የነበረው ልዩ ልዩ ሐውልትና ዙፋን በዘመነ ብዛት የቆመው ሲወድቅ ከነጽህፈቱ ለመበስበስ ሲደርስ የነገሩ ቁም ነገረኝነት ተመልክቶ ሐውልቱን ስዕል ለማንሳት ጽሑፉን ለማስገልበጥና ለመገልበጥ ለመተርጎምም ከፍተኛውን ዘመን የሞከረ ከኛ ወገን የለም። በተጨማሪም እነዚህ የቤተ ክህነትና የቤተ መንግስት ምንጮች ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በስደት ወደ ኢትዮጵያ መምጣት ወይንም
سل حجرة منم يمينا قروت نجر يلم يلاوي قرنا ينبي محمد صلى الله عليه وسلم تكتاوج يستنقلو نقص سلموال يميلون زقبة يمي السبب بلو لنزيه منجوج كربت يلا شو وغنو شنقوال لما استبابيات شو بمسر الجنة يميات أكسوت النزيه المنجوج سايهون يتوبتان منجوجين تأماني نت بمولو ورق يادرغوت كلاي يتكسنا شون زمناوي يتاريكس أهدوج يسافوا شون تاريك مسافتنو بحجرا زغيا يالو زرزر ريتاوجين بتملكته يالون يتاريك مسر الجاوج بمولو يا مسلم عرب يا تاريخ من أوج سلم هناكشوا مهران يا مسمى مبت كدينه كمسلم عرب تاريخ صحفي وجه ابن هاشم النح أوبري يا تبارو تاريخ صحفيان بوانينة تكسرلو النزيه تاريخ صحفيان لزيا وقت يا تاريخ تنات يا درجوتن أستوازو من نشاب مدرك دكتور لابيسو عرب مسلم صحفي وجه بهجاز وينم سمين مراب عربيا بتعلقو يسلمنا هيمانو تكست إرجعتنا مسافات زمن يهيمنوتو مسرح بنبرو محمد صلى الله عليه وسلم لنا بيتوب أيو الدجاج وجه بأمنة ببهل بقانقوة بهيمنوتنا بتكبر يتفترون يتببر تاريخ لعلمنا على تولد مزجبو بمقويت بالولتها موناشون صفر إنسايك كولوبيديا إثيوبيكام عندي بمالتي جزوال إثيوبيان and the foreign writers have relied on the Arabic source for the Hijra itself, which have always been considerable, fairly reliable. Yem malet, Ethiopiyanum honu yewich tarik sahafiwoch baatakalay sele Hijra sisofu yemimorokozut baarabinya minchoch lay mohonun katakase bohala enezih yetarik tirat minchoch hullem bihonu yetashale taamaninet weinum astamamany yallachaw tadergaw endemikotoru maskrwal. كسواتنيو اسك اساسوتنيو متو كفل زمن بالو يتاريخ وقت بتچنيا يتاريخ يصوف طنات منچوچين عرباوي منچوچ مالتم باربنيا يتصافو يمسلم صحافيان يتاريخ سراوچ وينم دگمو عربيك سورس اندهونو كلو يزيان زمن تاريخ ياطنا مور يمسمامابت حقنو انزي يمسلم يتاريخ منچوچ نبي محمد صلى الله عليه وسلم بالدرباچون ودا حبشا نغوس اندي سدو سلام ادرغاچو نغوسو سدتهنيوچون تقبلوا بكبر انداستناغلوچو يقوريش توكايوچ ودا نغوسو متتو سدتهنيوچون اسالفو اندي ستواچو سلام طيقاچو انديهم نغوسو طياقون اندال تقبلوا بوحالام نغوسو يا محمدن صلى الله عليه وسلم نبينا تقبلوا مسلم سلامهونو يتزغبباچو بچنياوچو يتاريخ منچوش ناچو ኢትዮጵያዊው የታሪክ ምሁር ፕሮፌሰር ስርገው ሀብለ ስላሴ እነዚሁኑ የታሪክ ድርሳናትን መተኪያ የማይገኝላቸው ኢትዮጵያ ታሪክ ጥናት ምንጮች ወይንም indispensable source of Ethiopian history ሲሉ አመጉሳቸዋል ከዚህ በግልጽ የምንረዳው የሙስሊም አረብ የታሪክ ጥናት ምንጮችን ዋቢ ማድረግ ታሪክን በሙስሊሞች አይን ለማየት የሚሹ የታሪክ ምሁራንም እንኳን ليسكروت يمايكشال يود ديتا قد ديتا مهونون انقنا زبالن انديام هونو يمسلم عرب يتاريك تنات منچوش يهن يهل واغا يتسط اچو بوست اچو من اينت تاريك زغبا بيزونو بلو مطا يكم بلهنت نو مانم اندامي كمتو بمسلم عرب يتاريك درسانات وست ببركاتا غزوش يتكاتتو مرجاوشن ماقرب يزيك پروغرام عدماس يميفقدو عدلم انديام هونو ኢትዮጵያውያኑ ሆኑ የውጭ የኢትዮጵያ ታሪክ ምሁራን የሙስሊም አረብ ምንጮችን ዋቢ በማድረግ በርካታ የታሪክ ዘገባዎችን በመጽሐፍቶቻቸው እንዳካተቱት በጥቅሉ መጥቀስ ይቻላል። የነጃሺ ጉዳይ የታሪክ መረጃና የግል ስሜት ስለዚህ የታሪክ ወቅትና በተለይ ደግሞ
كذيه بلاي سلتوصو يهجرا قداي لمساف يمين نسا يتاريك مهور النزير من جوج بيتشا مسارت أدرقو مساف يقدي لول زمناوي يتوبيا تاريك مهوران يادرقو تم يهننو يسواتن يول متوك فلا زمن تاريك يسافوت زمناوي يتاريك مهوران بمولو بمنشنك يتتك أموت عرباوي من جوجنو نغرقن النزيه زمناوي يتاريك مهوران عرباوي من جوجن تتك مو تيكل نيون تاريك كمساف يلك النرسو مامن يميفلقوتننا إنهم عندنا من يفلقنون يتاريك أينت بيتشا بممزز النزيين من جوج لزياه لمززو تاريك مرغاقج أبا مدرك تتقمو باجوان إذنن يادرقوت كالنزيو عرباوي من جوج يميفلقوتن بممرت يميفلقوتنم بمزللنا مزلل يالچالوتنم دقمو ترت عفا تاريك وغنتنينت يميتايبت بميلك السلسم بمات عطالنو عندن يتاريك مرجا اندفلقو سيانسونا سيطولو يتايانو يهن مسل يتاريك مرجا اتاقاقم سلمنورو تجباج مرجا مغرب يقد اسفلاقي بمونو جبتون كذيه بتاج بمسالي اسر دوالو نجاشين بتاملكته النزيه موران كمايك ابراچو نغروچ واننياو ينجاشين مسلم سيون لزيه وانناو مكراكراچو دغمو يهنن يصافوت يا عرب صحافيوچ لإسلمنا هايمانوت يميادلو ناچو يميلنو Professor Sargo Habla Selassie Muslim Arab Minchoch Selenajashi Islamnan Matabal Sitarku Bamasrajanat Yak Arabutin Yenugusun Muslim Yemiasai Gabdabi Batamalakata Ancient and Medieval Ethiopian History Batasanyomat Afacho Gaz Andamoto Zatanale Yih Dabdabi Tiklinyano Blue Yemmaik Abalutin Mikniat Siadargu And Christian Nugus Bafusum Islamnan تكبّل بلولا مامن اندامي كبدا چو نغرونال مجيس ارسات چو كبدا چو مري درغال مالت يتبك ابنيون بساواتن يوم متوكفل الزمن بچاس ايهون كزيان بوهلا بالو صفي يتاريك وقت زوريا اسلام ان ايتوبيا يتبالون يتاريك مصاف يازغاجوت ليلاو يتاريك مور سبنسر ترمينغهام سلنجاشي مسلم بطوباري يتصافون عندما يقبلوا كمغلصاچون بلاي كطوباري يتنغرون ينجاشين مسلم يمسلموچ افا تاريك وينم مسلمز ليجند بلوتال لببن انزي كلاي يتقسناچو هولت سمطر موران سلنجاشي مسلم بطوباري يتصافون يمايك أبلوت يطوبارين زغبا يميك أرن حسط مهونون يمياس ردا آليام نجاشي آلما سلمون يميار رجا قد ليلا يتاريك مرجا ومتقص عيدلم يلكونم منالبات عند كريستيان نغوس اسلمنان تقبلو البلو مصاف يمياس كترون يتاريك مزابات لمكة كلنا إتوبيان يكريستيان أغر أدرقو يمسالن تلك أهلم يمياس سناكل بمهنونو بنزي يتاريك سعافيوش يتسنادو صوفوش يمياس ردوت مسارتاوي نغير إتوبيا بتاريكوا يكريستيان مدر مهران بيچانو كإتوبيا زمناوي يتاريك سعافيوش مكاكل سلاكسوم زمن يسعافوت يتاريك مهور Professor Sargo Habla Selassie Ancient and Medieval Ethiopian History بميلو مطافاچو اسلام بإتوبيا سنسا اسكزار جرس بوان نيا ما تاك اشانت يمين نساون يه Professor Spencer Tringhamen اسلام ان إتوبيا بمسالي وستو سلقو ديو بلن نغاقر زمناوي يتاريك صحفي وچ وينم مودر هستوريانس سلا هجران نا كرسوغر تايزو سلا لوكستوچ يالا چواقو يتغن بابتن مسارت بغلس انردالن سرگو كزيه بلاي بدك اسكت مصحفاتشو غز عندمتو سمانيه هولت سلنجاشي مسلم طوباري يسعفهم بمستوابل سيسعفهم This statement by طوباري is an obvious expression of pure sentiments
which can be regarded as wishful thinking. ማለትም ይህ የጦባሪ ዘገባ አጉልምኞት ተብሎ ሊወሰድ የሚችል ከሃይማኖታዊ ስሜት የመነጨ ንግግር እንደሆነ ግልጽ ነው በማለት አስፍሯል። በሌላ አነጋገር በፕሮፌሰር ስርገው እይታ ጦባሪ ይህንን ዘገባ በታሪክ መጽሐፉ ውስጥ ያሰፈረው ሙስሊምነቱ ገፈፍቶትና ለሃይማኖታዊ ስሜቱ አድልቶ እንጂ በመሰረቱ ዘገባው እውነትነት የለውም ለማለት ነው። ፕሮፌሰር ትሪሚንግሃም በበኩላቸው ቀደም ሲል በተጠቀሰው መጽሐፋቸው ጦባሪን ዋቢ በማድረግ በነጃሺ ቤተ መንግስት ውስጥ ስለተከናወኑ ነገሮች በዝርዝር ከተረኩ በኋላ ገጽ 46 ላይ ይኸው የመረጃ ምንጫቸው ጦባሪ ስለነጃሺ መስለም መዘገቡን በሚጠቁመው የግርጌ ማስታወሻ ቁጥር 2 ስለነጃሺ መስለም የቀረበውን የጦባሪ ዘገባ የሙስሊሞች አፈ ታሪክ ወይንም ሙስሊም ሌጀንድ ሲሉ ይገልጹታል። አፈ ታሪክ ማለት ከትውልድ ወደ ትውልድ ሲወርድ ሲዋረድ የመጣ እውነት መሆኑ የሚያጠራጥር ታሪክ ማለት በመሆኑ ይቺ የፕሮፌሰር ትርኒንግሃም የግርጌ ማስታወሻ በዚህ ጉዳይ ላይ የጦባሪን ዘገባ ሙሉ በሙሉ አምነን እንዳንቀበል የምታስጠነቅቅ ወይንም የምትመክር ነች። ፕሮፌሰር ስርገው እንደሚሉት ጦባሪ ስለነጃሺ መስለም የጻፈው ከሃይማኖታዊ ስሜት የመነጨ አጉል ምኞት ተጭኖት መሆኑን የሚያስረዳ ትርኒንግሃምን በነጃሺ መስለም ጉዳይ ላይ ጦባሪ ያሰፈረውን ዘገባ አፈ ታሪክ ብለው ለመፈረጃቸው የሚያቀርቡት አሳማኝ ማስረጃ ቢኖር ኖሮ የዘገባውን እውነትነት ማጠራጠሩ ወይንም የአድሏዊነት ጥያቄ መነሳቱ አያስገርምንም ነበር። ነገር ግን የሁለቱን ምሁራን ድምዳሜ በጥንቃቄ መመርመርና ሙስሊም አረብ የታሪክ ዘገባ ሃይማኖታዊ ስሜት የሚጫነው አሊያም አፈ ታሪክን መሰረት ያደረገ መሆን አለመሆኑን ማረጋገጥ የግድ አስፈላጊ ነው። እነዚህ የሁለቱም ምሁራን ድምዳሜ አሳማኝ ካለመሆኑ ባሻገር ምሁራዊ ንፍቅና ወይንም ኢንተሌክቹዋል ሃይፖክራይሲስ የተጠናወተው ነው ብዬ እከራከራለሁ። ስለዚህም ክርክር በማስረጃነት የማቀርበው ሌላ ሳይሆን ከላይ የተጠቀስኳቸውን የሁለቱን ፕሮፌሰሮች ስራ ነው። ሁለቱም የታሪክ ምሁራን የነጃሽን መስለም ለአለማስተባበል የየራሳቸውን ግዴታዊ አስተሳሰብና የሊሆን አይችልም ትንታኔ ነው ደጋፊ ለማድረግ የመከሩት። በሁለቱም የታሪክ ምሁራን ድምዳሜ ላይ የሚነሳው ትልቅ ጥያቄ ከጦባሪ ዘገባ አንጻር ሌላ ተአማኒ የታሪክ ማስረጃ አለማቅረባቸው ብቻ አይደለም። እንደውነቱ ከሆነ የነጃሽን መስለም አስመልክቶ በሰፈረ ዘገባ መነሻነት ብቻ በሙስሊም አረብ ምንጮች ላይ የተአማኒነት ጥያቄ ካነሱት በዚሁ ዘገባ ምክንያት ጸሐፊያኑን በሃይማኖታዊ ወገንተኝነትና በአፈ ታሪክ ጸሐፊነት ካጣጣሉት ከእነዚህ ሁለት ፕሮፌሰሮች የተሻለ ለሙስሊም አረብ የታሪክ ምንጮች ተአማኒነት በቀዳሚ ምስክርነት የሚጠቀስ መኖሩ አጠያያቂ ነው። እነዚህ የተከበሩ የታሪክ ምሁራን ማለትም ፕሮፌሰር ስርገው ሀብለስላሴና ፕሮፌሰር ትርሚንግሃም በአረብኛ ምንጮች የተጠቀሰን ዘገባ አፈ ታሪክ አጉል ምኞት ከሃይማኖታዊ ስሜት የመነጨ ፈጠራ ወዘተ በማለት ለማጣጣል የመከሩት የነጃሺ መስለም ሲመጣ ብቻ ነው። ትልቁ ችግራቸው እዚሁ ላይ ነው። ሁለቱም ጸሐፊዎች ስለ ሰሐቦች ወደ ኢትዮጵያ መምጣት መጠሪያ ከንግሱ ስለማግኘትና ንጉሱም ስደተኞቹን ለቁረይሾች አሳልፎ አለመስጠቱን ከአረብኛ የመረጃ ምንጮች የተገኙትን መረጃዎች ይቀበላሉ። የዚህ ምክንያት ደግሞ እነዚህ ምሁራን ማሳየት የሚፈልጉት ክርስቲያን ኢትዮጵያውያን ሌሎችን በሃይማኖት የማይመስሏትን እንኳን ሳይቀር እንዴት እንደምትቀበል እንዴት እንደምታስተናግድ የሚያሳይ በመሆኑ ነው። እስቲ እነዚህ የታሪክ ምሁራን የሚቀበሏቸውን 3 ነጥቦች እንጥቀስ። አንደኛ፣ ፕሮፌሰር ትርሚንግሃም በደስታ ከሚቀበሏቸው የታሪክ መረጃዎች መካከል አንዱ በኢብን ሂሻም የተዘገበውና ወደ ሐበሻ ከተሰደዱት ሰሐቦች መካከል አንዱ ከእስልምና ወደ ክርስትና ሃይማኖት መግባቱን ነው። ፕሮፌሰሩ ይህንን የታሪክ ዘገባ
መቀበል ብቻም ሳይሆን ሌላ መረጃ ሳይመጡና ሳይፈልጋቸው ይህ ዘገባ ሌሎችም ሰሐቦች ወደ ክርስትና መለወጣቸውን እንደሚያሳይ አድርገው ለማቅረብ ደፍረዋል በርሳቸው ቃልም some of them however had become Christians and were the first to come from Islam to Christianity ማለትም ከሰሐቦች አንዳንዶቹ ግን ክርስቲያን ሆነዋል ስለዚህም ከእስልምና ወደ ክርስትና ለመቀየር በታሪክ የመጀመሪያዎቹ ሆነዋል ምንም ቅልቦና ያለው ሰው በዚህ የኢብኑ ሂሻም የታሪክ ዘገባ መነሻነት ሙስሊም ጻፊዎች ለሃይማኖታዊ ስሜት በማድላት እንደማይጽፉና የነጃሽን መስለም ብቻ ሳይሆን ከሰሐቦች ወደ ክርስትና የገባ ካለም ከመጻፍ ወደ ኋላ እንደማይሉ መረዳት አይሳነውም በሌላ በኩል ይህ እውነታ የፕሮፌሰር ትሪንግሃም አዱላዊ የታሪክ ምንጮች አጠቃቀም ያሳየናል ፕሮፌሰሩ አንደኛ የነጃሽን መስለምን በተመለከተ በሙስሊም ጸሐፊያን የተዘገበውን ታሪካዊ ዘገባ አፈታሪክ ብለውታል ሁለተኛ ስለ አንድ ሰሐባ ወደ ክርስትና መለወጥ በዚያው ሙስሊም ጸሐፊ የቀረበውን ዘገባ ግን ተቀብለዋል ሶስተኛ መቀበል ብቻም ሳይሆን አንድ ሰሐባ ወደ ክርስቲያንነት እንደተለወጠ በኢብኑ ሂሻም የተጻፈውን ዘገባ በማብራራት ብዙ ሰሐቦች ክርስትናን እንደተቀበሉ በማስመሰል መረጃውን አጋንነውታል ሌላው የኢትዮጵያ ታሪክ ጥናት ምሁር በጅ የአክሱም ነገስታት እጅግ አጥባቂ ክርስቲያን ከመሆናቸው አኳያ እስልምናን ተቀብለዋል ብሎ ለማሰብ እንደሚያዳግታቸው ገልጸዋል እንደውነቱ ከሆነ በቅንነት ለሚተነትን ሰው ፕሮፌሰር በጅ አንድ አጥባቂ ክርስቲያን ንጉስ እስልምናን ተቀበለ ብሎ ማሰብ የሚከብዳቸው ከሆነ በዚሁ የርሳቸው አመክንዮ ወይንም ሎጂክ መሰረት በመቶ ከሚቆጠሩ ባልደረቦች ጋር በእምነቱ ምክንያት ለእምነቱ ሲል ከትውልድ ቀየው የተሰደደ አንድ ሙስሊም ያንን የተሰደደለትን እምነት ይቀይራል ብሎ ማሰብ ለምን አልከበዳቸውም እንደውስቱ ከሆነ ለአንድ ሙስሊም አረብ ታሪክ ጸሐፊ ለመቀበል የሚከብድ የሚመስለው የአንድ ሱሐባ ወደ ክርስትና መለወጥ ነበር ነገር ግን ሙስሊም አረብ ታሪክ ጸሐፊያን የቱንም ያህል ለማሰብ የሚከብድ ቢሆንም እንኳን ለማሰብ የሚከብድ በሚል ግላዊና ሃይማኖታዊ ስሜት ታውረው ለመጻፍ አላመነቱም ምክንያቱም ለኢስላም ሲል ባህር ተሻግሮ በረሃ አቋርጦ በእንግልት የተሰደደ ሙስሊም ይህን ሁሉ መከራ ከተቀበለ በኋላ እስላምን ትቶ ክርስቲያን ሆነ የሚለው ዘገባ በትክክል የተከሰተ ቢሆንም እንኳን ይህን ጽፎ ለቀጣይ ትውልድ ለማስተላለፍ የምታመነታውን ውስጣዊ ስሜት ተጭኖ ሚዛናዊ መሆን ይጠበቅበታል የሙስሊም አረብ ታሪክ ጸሐፊያን ታሪካዊ ሐቅ ሳያፈልሱ ሃይማኖታዊ ስሜት ሳይጫናቸው ስለ መጻፋቸው ከዚህ የተሻለ ማስረጃ ማቅረብ ያስፈልግ ይሆን ሁለተኛውና እነዚህ ምሁራን በደስታ ከሚቀበሏቸው ከሂጅራ ጋር የተያያዙ ክስተቶች መካከል ኡሙ ሐቢባና ኡሙ ሰላማ ረዲየላሁ ዐንሃ የአክሱም ጽዮን ቤተክርስቲያንን አስመልክተው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያቀረቡትን ማስረጃ ነው እንደሚታወቀው ኡሙ ሐቢባና ኡሙ ሰልማ ወደ ኢትዮጵያ ተሰደው የተመለሱ ሴት ሰሐቢዎች ነበሩ እነዚህ ሁለት ሰሐቢቶች በአክሱም የተመለከቷቸውን የቤተክርስቲያን አንዳንድ መረጃዎች ወደ መዲና ከተመለሱ በኋላ ረሱልን ሰለላሁ ዐለይሂ ወሰለም በአካል አግኝተው ነግሯቸው ነበር እነዚህ ምሁራን ይህንን የተቀበሉበት ምክንያት ደግሞ ዘገባው የክርስትናን ታሪክ በተለይም የአክሱምን ጽዮን ቤተክርስቲያን ጥንታዊነት የሚያሳይ በመሆኑ ነው። ፕሮፌሰር ትሪንግሃም ይህንን በተመለከተ ቀደም ብለን በጠቀስነው መጽሐፋቸው ገጽ 45 ላይ ኡሙ ሐቢባ ስለ አክሱም ቤተክርስቲያን መግለጻቸውን ጽፈዋል። ፕሮፌሰር ስርገው ሀብለስላሴም በበኩላቸው ቀደም ብለን በጠቀስነው መጽሐፋቸው ገጽ 185 ላይ የአክሱም ጽዮን ቤተክርስቲያንን ውስጣዊ ገጽታ አስመልክቶ በኡሙ ሐቢባ የተሰጠውን መረጃ የሙስሊም አፈታሪክ ወይንም ተረት አላሉትም ይልቁንም elaborate and a colorful description ወይንም ደግሞ የተብራራና የሚያምር ገለጻ ነው ብለው አድናቀውታል ፕሮፌሰሩ
بزيه بيتشا سايابكو بزيهو غز يغرقية مستاوشا قطر سراسالي يه أغرالت بيانس هورت تقاميتا اندالونا يأكسوم سيوني بيت كريسيان بتملكتا يمجم ريو يتاريك مرجا مهنون أسرقتو تاكسوال أكلون يهو يأمو حيبا غرزا يأكسوم بيت كريسيان بيتشا سايهون بعد تقالي يهاجريتو سنتباب بسواتن يوم متوقف في الزمن بمن درجة لا عندنا برا يمي أسردة أجيك تكامي مرجع عندهم صفوان يزيهم مرجع من كأجو مسلم عرب صحفيان مهنا كون سن نسب النزيه صحفيان سر الجاشي مسلم يصافوتن يلا عندك أصفاوي مرجع وينم مسرجع أفتاريك أقول منيوت كهيمنو تاوي سميت يمنجة فترة وزت بلو ما تأتلا كوناي تياك إلماسات النقدر دلن ነጥብ ደግሞ በጣም የሚያስገርመው አንዳንድ ጊዜ የኢትዮጵያ ታሪክ የጻፉ ምሁራን ለእነርሱ የማይስማማን ወይንም በርግጥም ትክክል ያልሆነ ነገር ውድቅ ለማድረግ የሚያቀርቡት መረጃ በአረብኛ የተጻፉ የሙስሊም መረጃዎች ያንን ነገር አለመጥቀሳቸውን ወይንም ጉዳዩ በሙስሊም ታሪክ ጻፊያን አለመጠቀሱን ነው። ለምሳሌ ፕሮፌሰር ትኒንግሃም በኡመያድ ስርወ መንግስት ዘመን ኻሊፋው الوليد بيت منجست يالن ياكسوم مري سياشن في يمياساي برغتم تكل ياهونا تاريخ نو بمالت تكل عالمون سيغرسو عند مسلم يتاريخ صافي يهنن التقسم نو مسلم هستوريان منشن ديس بمالت عند يمسلم تاريخ صافي يهنن قداي عالمتقسون زغوال يه يمياساين پروفيسرو يمسلم يتاريخ منچوچن يزي زمن بچنيا يمرجا منچ بچا سايهون ያንድን ድርጊት እውነት መሆን ወይንም አለመሆን ለማረጋገጥ የሚያገለግሉ በከፍተኛ ደረጃ ተቀባይነት ያላቸው ሚዛን ወይንም አውቶሪቲቭ ክራይቴሪያ አድርገው እንደሚቀበሉ ነው። የአክሱማዊው ንጉስ ነጃሺ አስመሃ መስለም በተረተረት የማይተባበል የታሪክ ሐቅ ነው። ታሪክን የምነግርህ እኔ ብቻ ነኝ ከኔ ብቻ ስማ በሚል ከንቱ ፌዝ ወደ ኋላ መጎተት ለማንም አይጠቅምም። ይልቅ የዘመኑን የሀገራችንን ህዝቦች እውነተኛ ታሪክ በተጨባጭ መስረጃዎች ላይ በመመስረት ጽፈን በእውነትና በቅንነት አግራችንን እናሳድግ። እናም እልህ ሳይሆን ቅንነት ይምራቸው ለማለት እንወዳለን። ውድና የተከበራችሁ የፈንኪም ሬዲዮ አድማጮቻችን ስለ ነጃሺ መስለምና አለመስለም ሙስሊም ባልሆኑ ወገኖች ስለተነሳው ውዝግብ ታሪክን እንግዲህ ቃኝተን ወደ ኋላ መለስ ብለን ያሉትንም ሁኔታዎች ያነጻጸርን የትኛው ሐቅ እንደሆነ እንግዲህ ኢንሻአላሁ ተዓላ እናንተ ማወቅ ትችላላችሁ ማለት ነው። ከዛ ውጪ እንግዲህ እኛ ይሄ ነገር በረሱል ሰለላሁ ዐለይሂ ወሰለም ሐጅቶች ሰሂህ በሆኑ ሐጅቶች ላይ ተገልጿል። በዚህ ሰበብ ሁላ ይወረዱ እንግዲህ የቁርአን አያቶች አሉ። ከዛ ውጪ እንግዲህ ማንኛውም ሰው የፈለጉን መጻፍ ይችላል። እኛ ግን ሐቁ እነዚህን የታሪካዊ መረጃዎች ሳንወስድም እናምንበታለን እንቀበላለን። ከዛ ውጪ እንግዲህ ማመን ለሚፈልግ ሰው ደግሞ በዚህ አይነት መልኩ ታሪክን ከስር መሰረቱ አንስተን ያሉትን ሁኔታዎች በሁለቱ ታዋቂ ፕሮፌሰሮች የተጻፈና ያልተጻፈውን በማነጻጸር ወነታው የቱጋ እንደሆነ ለማሳየት ወይንም ያው ለማስገንዘብ ሞክረናል ብለን ተስፋ እናደርጋለን። ከዚህ ፕሮግራም እንግዲህ ብዙ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ኢንሻአላሁ ተዓላ አላህ ከፈቀደ በሚቀጥለው በፍኖተ እስላም ፕሮግራማችን እስክነገራኝ ድረስ መልካም ቆይታ ከቀሪው የፈንከም ሬዲዮ ፕሮግራም ጋር ይያልኩኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ሂጅራተይኒ ሀገረ ኢትዮጵያ ዳገት ቁልቁለቱን ያቆራረጡ ወዳርዱል ሀበሻ ወደ ኢትዮጵያ መጡ ንጉሱ ዘንድ ቀርበው ሌሎች ሲነሱ ሰሓቦችም ቢያሉ አንሰግድም ካለርሱ የቁረሽ ተወካይ ጥያቄ ቀረበ እኚህን ንጹሃን ለመውሰድ ቀረበ አመጣጣቸውን አይተው ስላዘኑ
يميلوا تنقر لمس ما فتنوا سيدنا جعفر كلوا بتنسوا بتتنا قالات كربوا لملسوا إنيا يمتناو قذو يجمرناو يمكا قريشو السلا سقرناو بالله منو سلا نبتشاناو صلوا على النبي صلوا على النبي صلوا على النبي ولمحمد صلى الله عليه وسلم سلم نبيا ورسولا صلى الله عليه وسلم.